ፓድ ነው ይሄ ፓድ ያስገባውት አለ እሱን ደግሞ እንትንሽ ካነሳው አሁን ኤክስፖርት ሳደርገው እንግዲህ የዘማሪያን ድምጽና የሙዚቃ መሳሪያውን አንድ ላይ merge አድርጎታል ቀላቅሎታል ተዋህዷል ማለት ነው ከነዚህ ሙዚቃ ድምጹን ለምሳሌ ሚክሰሯን አመጣታለሁ እዚህ ጋር ሰላም ይብዛላችሁ የተወደዳችሁ የሀብለት አዲስ ቤተሰቦች እንዴት ናችሁ ሰላም ናችሁ ተክሌ ብራን መስቀል ባላለው ይህ የምትወዱት ቻናላችሁ እያደገ የቤተሰብ ቁጥራችንም እንዲሁ እየጨመረ ነው እኔም ደግሞ የተለያዩ ቪዲዮዎችን ከለተለት እንደዚህ በሳምንት ሁለት ጊዜ እየለቀኩኝ እያቀረኩኝ ይገኛለሁ ዛሬም አዲስ ቪዲዮ ይዤላችሁ ቀርቤያለሁ ዛሬ ይዤላችሁ የቀረብኩት ቪዲዮ ከዚህ በፊት ጀምሬው የነበረውን ትምህርት ነው መከጠለው ከዚህ በፊት እንደምታውቁት ኪውቤዝን እያሳያችሁ ነበር ኪውቤዝን በሶስት ከፍዬ እያሳያችሁ ነው ሪኮርዲንግ ሚክሲንግ ማስተሪንግ በሚል ያቀረብኩ ገኛለሁ ሪኮርዲንግን መጀመሪያ አቀርቤያለሁ እሱ አላበቃም ወደ አሁን ግን ወደ ሚክሲንግ ተሸጋግሬያለሁ ሪኮርዲንግን የተመለከቱ ቪዲዮዎችን አቀርባለሁ ሚክሲንግ በመሃል የጀመርኩበት ምክንያት ብዙ ሰዎች ሚክሲንግን እንዳሳያቸው እንዲሁም ማስተሪንግንም እንዳሳያቸው ይጠየቁኛሉ ግን ያው ተራ በተራ ማቅረብ ይሻላል በሚል ነው ትንሽ ኮንሰፕቱን ከያዘን በኋላ ወደ ሁለተኛው እንሄዳለን የሪኮርዲንግን ቢያንስ የተወሰነ ሐሳብ ስለያዛችሁ አሁን ወደ ሚክሲንግ አልፋለሁ ማስተሪንግም ደግሞ ከሁለት ከሶስት ቪዲዮ በኋላ ወደዛ ማልፍ ነው የሚሆነው ዛሬ ማቀርብላችሁ እንግዲህ ባለፈው ክፍል አንድን አቀርባለሁ ዛሬ ክፍል ሁለትን አቀርባለሁ ቪዲዮን እስከመጨረሻ ድረስ ተከታተሉት በዚህ ውስጥ ብዙ ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁ እንደምታውቁት ሪኮርዲንግን ሳሳያችሁ ለሁለት ከፍዬ ነበር ኦዲዮ ሪኮርዲንግ እና ሚዲ ሪኮርዲንግ ብያችሁ ነበር ኦዲዮ ያው በማይክ በኩል የሚገባ ነው እንዲሁም ደግሞ በኬብልም በኩል በጊታር ሊሆን ይችላል ሌሎች የሙዚቃ መሳሪያዎችን በማይክ በኩል የሰው ድምጽ እንዲሁም ሳክስፎን ሌሎች ድራም ሊሆን ይችላል በዛ በማይክ በኩል ሊገቡ ይችላሉ በኬብል የሚገቡም እንዳሉ ነግሬያቸዋለሁ እንደ ጊታር ሌሎች የሙዚቃ መሳሪያዎች በኬብል በኩል ይገባሉ በሚዲ ኬብል በኩል ደግሞ የሚገቡ የሙዚቃ መሳሪያዎች ለምሳሌ ኪቦርድን በሚዲ በኩል እናስገባለን ስናስገባ በዌቭ ፎርማት አይደለም የሚገባው በዳታ መልክ ነው የሚገባው ስለዚህ ያንን ኤዲት እናደርጋለን ኤዲት አርገን ስንጨርስ ሚክስ ዳውን እናደርጋለን ወደ ዌቭ ፎርማት እንቀይራለን ስለዚህ ሚክስ ከማድረጋችን በፊት ወይም በኦዲዮ ያስገባነውን በዌቭ ፎርም ያለውንና በሚዲ በዳታ መልክ የገባውን ሁለቱን ከመቀላቀላችን በፊት ሚክስ ከማድረጋችን በፊት ዳታውን ልክ ኤዲት አድርገን አስተካክለን ስንጨርስ ሚክስ ዳውን እናደርጋለን እንዴት ነው ሚክስ ዳውን የምናደርገው ከዛ በኋላ ደግሞ እንዴት ነው ባላንሱን ጠብቀን በማይክ በኩል የገቡትን አብረን ከሱ ጋር የምናዋህደው የሚለውን ዛሬ በተወሰነ ደረጃ ሳያያችኋለሁ ቪዲዮውን እስከመጨረሻ ድረስ ተከታተሉ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ የዩቲዩብ ቤተሰቦች እናንተ ቪዲዮዎችን ለሌሎች ሰዎች አጋሩ አሁን ቀጥታ ወደ ትምህርቱ እንለፍ የተወደዳችሁ የዩቲዩብ ቤተሰቦች አሁን እንግዲህ እናንተን ለማሳየት አንድ መዝሙር ሰርቻለሁ ያንን የሰራሁትን መዝሙር አሳያችሁና አሰማችሁና እሱን እንዴት ባላንስ አድርጌ በሚዲ የገቡትን ሙዚቃዎች እንዴት ሚክስ ዳውን እንደማደርግ ነው ማሳያችሁ አሁን መጀመሪያ የሰራሁት ሙዚቃ ላሰማችሁ ለእናንተ ለማሳየት የሰራሁት ሙዚቃ ነው ሰማችሁት ይሄን ሙዚቃ እናንተ ለማሳየት ብዬ ሰራሁት ሙዚቃ ነው መዝሙር ነው ይሄንን መዝሙር ሳጅብ ብዙ መሳሪያዎችን አልተጠቀምኩም ውስን መሳሪያን እየተጠቀምኩት ለምሳሌ እንደምትመለከቱት እዚህ ጋር የድራም ቻናል አለ ግሩቭ ኤጀንት ያ ሁሉ ግዜ ማሳያችሁ ኪውቤዝ 5 ላይ ባሉ
ፕላጊንሶች ናቸው። ሌላ ፕላጊን አልተጠቀምም። ስለዚህ በግሩቭ ኤጀንት እና በሃላይን ኦኬ አንድ ራቪቲ ኤስን ተጠቅሜያለሁ። ሌሎቹ አብዛኞቹ ሁለቱ የኪውቤዝ ፕላጊኖች ናቸው፣ አብሮ ከኪውቤዝ ጋር ያሉ ናቸው። ስለዚህ እንግዲህ ምንድነው መጀመሪያ የምታደርጉት? እነዚህ የምትመለከቷቸው በሚዲ ነው የገቡት። እነዚህ የሙዚቃ መሳሪያዎች ድራሙ፣ ቤዙም እዚህ ጋር አብዛኛው የምታዩቸው እንዳለ ሁሉ በሚዲ የገቡ ናቸው። ከዘማሪዋ ድምፅ በስተቀር ያሉት በሚዲ የገቡ ናቸው። የዘማሪዋ ድምፅ ዌቭ ነው፣ ያው እንደምታዩት ነው። እዚህ ጋር ዌቭ ሲሆን እንደዚህ አይነት ቅርጽ ነው የሚኖረው። ደግሞ በሚዲ ሲሆን የገባው ሚዲ ደግሞ እንደዚህ ነው የሚሆነው። እያንዳንዷን ለምሳሌ ችን እንደፈለግኩ አንቀሳቀሳታለሁ። ኤዲት በደንብ ማድረግ እችላለሁ፣ ማርዘም እችላለሁ። ለምሳሌ አጠር ካለች ቁመት እንትኗ ዲዩሬሽኗን ማርዘም እና ማሳጠር እችላለሁ፣ በዚህ በሚዲ የገባውን። ስለዚህ እያንዳንዱ ለምሳሌ ይችኛ አሁን እዚህ ጋር ኤላይን ያለችው፣ ይቺ ደግሞ ኢላይን ያለችው፣ ይቺ ደግሞ ኤላይን ያለችው እና እያንዳንዷ የት ቦታ ላይ እንኳን እንዳረፍኩ ለምሳሌ እዚህ ጋር ኤላይ ያረፈውን ቢ ላይ ላርገውን ቢ ላይ ማምጣት እችላለሁ፣ ማንቀሳቀስ እችላለሁ። ስለዚህ አሁን ካስገባሁት የዋናው ድምፅ ጋር አብሬ እንዲሄድልኝ መጀመሪያ ምንድነው የማደርገው? ሚክስ ዳውን አድርገዋለሁ። ይሄንን የሚዲ ፋይል ወደ ኦዲዮ ፋይል ቀይሯለሁ። ወደ ኦዲዮ ፋይል ከመቀየሬ በፊት እዚህ ጋር 1 2 3 4 5 6 8 ቻናሎችን ተጠቅሜያለሁ። በእርግጥ ሰባቱን የሰራሁባቸው እና እነዚህ ስምንቱን የሚዲ ቻናሎች መጀመሪያ ሙዚቃውን የዘማሪዋን ድምፅ ላጥፋው እና ሙዚቃውን ብቻ ላሰማቸው። ዋን ሲክስ ፎር ፋይቭ በሚባል ኮርድ ፕሮግሬሽን ነው የሰራሁት። ሙሉ መዝሙሩ እንደዛ ነው የሚሄደው። ከዛ ራሱ ነው እየደጋገመ የሚሄደው። ስለዚህ ምንድን ነው የማደርገው አሁን? እስኪ ድራሙን ብቻውን እንደዚህ ለመስማት እዚች ጋር ኤስ የምትለዋን ስትጫኗት ድራሟን ብቻ ነው የምሰማው። ለምሳሌ እዚህ ጋር ቤዙን ለመስማት ይሄው ኤስ ስንሰማው ምናልባት አንዳንድ ድምፆች ሊዋጡ ይችላሉ፣ አንዳንድ ድምፆች ደግሞ ከፍ ሊሉ ይችላሉ። ስለዚህ ባላንስ መጀመሪያ ማድረግ አለብን። ባላንስ ለማድረግ ምንድነው የምናደርገው? የኮምፒውተሩ ኪቦርድ ላይ ኤፍ ስሪን ስትነኩት ይሄ ይመጣላቸዋል፣ ሚክሰሮች ይመጣላቸዋል። ሚክሰሩ እንደዚህ ይዛችሁ ማስፋት ትችላላችሁ። እንደምታዩት ሙዚቃው ሲጫወት ሚክሰሩ ላይ ድምፁ ምን ያህል ከፍታ እንዳለው ማየት ትችላላችሁ። ከፍ ያለ አሁን ለምሳሌ እዚህ ጋር ሶሎ ማድረግም እዚህ ጋር እችላለሁ። ኤስን ስነጋ ሶሎ ሆነ። አሁን ድራሙ በስቷል ማለት ነው፣ ምክንያቱም ቀይ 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 እያበራ ነው ያለው። እሱ መቀነስ ይኖርብኛል። እንደዚህ ከዚህ ባይበልጥ ቆንጆ ነው፣ ከዚህ ባይበልጥ ቆንጆ ነው። እሱን እናስተካክላለን። እንደዚህ እያደረግን ባላንስ እንሰራለን። ሌሎቹን ሙዚቃዎች እንግዲህ ለምሳሌ ድራሙን መሰረት አድርገን ይህንን ድራም ቀይ የነበረው እንደዚህ አወርደዋለሁ። እንደዚህ ከሆነልኝ አሁን ከሱ ጋር ሌሎቹን መሳሪያዎችን አስተካክላለሁ ማለት ነው። አሁን ሌላ ሙዚቃ መሳሪያ እንግዲህ ቤዙን ከነካው በኋላ ቆይ፣ ከዛ ቢቀጥል ቆንጆ የሚሆነው ምንድን ነው? ቤዝ ጊታር ቢሆን ቆንጆ ነው። ይህንን
እንደዚህ ይሄን ያ ሌቭል ላይ ከሆነ ይበቃዋል። ምክንያቱም እንደምታዩት ነው አረንጓዴ ክልል ውስጥ ነው ያለው። አረንጓዴ ክልል ውስጥ ስለሆነ ምንም ችግር የለውም። ቢጫም ቢሆን ግን አረንጓዴ በጣም የተሻለ ነው። ከዛ ሌላ ደግሞ ፓድ ነው። ይሄ ፓድ ያስገባውት አለ። እሱን ደግሞ አዶንም ማስተካከልኩኝ። ከዛ እዚች ጋር ሲንዝ ነገር አለች ያስገባዋት። እቺም እዚህ ጋር አረጋተና እሷንም ትንሽ ቀንሳታለሁ እየሰማሁ። ኦኬ ከዛ ያስገባዋቸው እዚህ ጋር ብራስና ሳክስፎን አሉ። ሁለቱን አንድ አይነት አጫውት ስለሆነ የምጫወትባቸው ሁለቱን አንድ ላይ ነው ማስተካከለው። አሁን ደግሞ ብራሱን ቀንሳለሁ። ራሱ ስለበዛ ትንሽ ቀንሷለሁ። እንግዲህ ለጊዜው ይሄን ያል ካስተካከልኩ ይበቃል። እንግዲህ እናንተ ለምሳሌ ድራም ስትጫወቱ ይሄ ባንድ ቻናል ነው ድራሙን የቀዳውትኝ፣ ግን ቶምቶም በሁለተኛው ቻናል ላይ ቶምቶም ቀድቻለሁ። ለምሳሌ እዚህ ጋር ይሄ ሁለተኛው ቻናል ቶምቶም ነው የተቀዳበት፣ ቶምቶም ብቻ ነው የተቀዳበት። እላይኛው ደግሞ ስለዚህ ስትቀዱ ድራምም ስትቀዱ አንዳንድ ጊዜ በሁለት ቻናል እንደ አስፈላጊነቱ ትቀዳላችሁ። ስኔሩን ለምሳሌ አንዳንድ ጊዜ ሪቨርብ ትንሽ ጣል ላድርግበት ብላችሁ ካሰባችሁ ቤዝ ድራም ውስጥ እንዳይገባ ያ ሪቨርብ በሌላ ቻናል ትቀዱታላችሁ። እና ከቀዳችሁ በኋላ ከጨረሳችሁ በኋላ ሚክስ ዳውን ታደርጋላችሁ፣ ወደ ዌቭ ፎርማት ትቀይሩታላችሁ። አሁን ባላንሱን ስለጨረስን ሚክስ ዳውን ለማድረግ ምንድነው ማረገው? ሚክስ ዳውን ለማድረግ መጀመሪያ እቺኛው ሎኬተሮቼን እዚህ ጋር መታያት ነጭ ያለች አይደለ? እሷን ሎኬተሬን ባለፈው ትራንስፖዝ ላይ ሳሳያችሁ እዚህ ትራንስፖርት ፓነሉ ላይ ባለፈው ሳሳያችሁ ሎኬተሮቹን ሌፍት ሎኬተርን እና ራይት ሎኬተርን እዚህ ጋር እናየዋለን። አሁን ሙዚቃው የሚጀምረው ከ13ኛው ባር ነው የሚጀምረው። ከ13ኛው ባር ጀምሮ ስለሚጀምር እስከ የትኛው ነው የሚሄደው? ከ13ኛው ባር እስከ 31 እስከ 31ኛው ባር ድረስ ነው የሚሄደው። እና ምንድነው ማረገው? የመጀመሪያው ሌፍት ሎኬተሬን አመጣና 12ኛው ባር ወይም ደግሞ ሌፍት ሎኬተሬን 12ኛው ባር ላይ አደርገዋለሁ። ራይት ሎኬተሬን ደግሞ ከፈለኩኝ በዚህ ማድረግ እችላለሁ። በዚህኛው አንቀሳቅሼ 32 ላይ ባረገው አንድ ባር አልፎልኛል ማለት ነው። ስለዚህ ከ 12ኛው ባር እስከ 31ኛው ባር ሎኬተሬን አድርጌያለሁ። ቀድሜ ይህን ካላደረግኩኝ ካልወሰንኩለት ከዚህኛው እስከዚህኛው ድረስ ያለውን ነው ሚክስ ዳውን የምታደርገው ብዬ ካልወሰንኩለት ሚክስ ዳውን ለማድረግ ይቸገራል። ስለዚህ ትወስኑለታላችሁ። ይህን ለመወሰን እንዳልኳችሁ ትራንስፖርት ፓነሉ ላይ መታችሁ እንደዚህ ማድረግ ትችላላችሁ። ማንቀሳቀስና የምትፈልጉበት 32 ላይ ማድረግ ይችላል። አለበለዚያ ደግሞ
12ኛው ላይ በመውዙ እዚህ ጋር አረግና እቺ የእጅ ምልክት ስትመጣ እንደዚህ ጎትቼ የቀኙን ደግሞ እስከ ጎትቼ እስከ 32ኛው ባድረስ ማድረግ ይችላል። ሁለቱንም መጠቀም ትችላላችሁ። ትራንስፖርት ፓነሉ ላይ መጠቀም ትችላላችሁ። አለበለዚያ ደግሞ በመውዙ ጎትታችሁ እዚህ ጋር ማድረግ ትችላላችሁ። አሁን የምትመለከቱት እዚህ ጋር በሰማያዊ ቀለም አድርጎልናል። ከ12ኛው እስከ 32ኛው ባር ያለውን ሚክስ ዳውን ያደርጋል ማለት ነው። ሚክስ ዳውን ስታደርጉ እንግዲህ ለምሳሌ በተናጠል ማድረግ ትችላላችሁ። ድራሙን ለብቻ፣ ሌሎቹንም መሳሪያዎች ቤዙን ለብቻ፣ ኮርዶቹንም ለብቻ ማድረግ ትችላላችሁ። ከፈለጋችሁ አንድ ላይ ማድረግ ትችላላችሁ። ባላንስ አድርግ ያለው እና ከዚህ በኋላ አያስፈልገኝም አንድ ላይ ላድርገው ማለት ትችላላችሁ። እንዲሁም ደግሞ በተናጠል ማድረግ ትችላላችሁ። በይበልጥ እናንተ ሳትሆኑ አሁን ሌላ ሰው አንዳንድ ጊዜ ሪኮርድ ሙዚቃውን አንድ ሰው ይሰራና ሌላ ሰው ደግሞ ሚክሲንግ የሚሰራ ከሆነ ሌላ ስቱዲዮ ሄዶ የሚሰራ ከሆነ እያንዳንዷን የሙዚቃ መሳሪያ ቻናል ለብቻው ነው ኤክስፖርት የምታደርጉት። ምክንያቱም እሱ ቤዙን ለብቻው፣ ድራሙን ለብቻው፣ ኮርዶቹን ለብቻ ከፍ ባላንስ ሊሰራ ስለሚችል በተናጠል ነው የምታደርጉት። እናንተ ግን በራሳችሁ የምትሰሩ ከሆነ እዚህ ባላንሱን ሰርታችሁ አንድ ላይ ሚክስ ዳውን ማድረግ ትችላላችሁ። ስለዚህ የተሻለውን እናንተ መርጣችሁ መጠቀም ትችላላችሁ። እኔ ግን አሁን በተናጠል ላድርገው። ለምሳሌ ቤዙን ሶሎ አደረግኩት እና ሚክስ ዳውን ለማድረግ ሌሎቹ ተዘግቷል። አሁን ብንሰማ ድራም ብቻ ነው የምንሰማው፣ ሌሎቹ ሚዩት ተደርጓል። ይሄው በቢጫ የምትመለከቱት የሚዩት ምልክት ነው። አሁን ኤክስፖርት ሲያደርግ እነሱን አያደርግም፣ የሚያደርገው ድራሙን ብቻ ነው የሚያደርገው። እዚህ ኤክስፖርት የሚል አለ። በኤክስፖርት ስር ደግሞ ሚዲ ፋይል፣ ኦዲዮ ሚክስ ዳውን፣ ሌሎችም አሉ። እኔ ኦዲዮ ሚክስ ዳውን የሚለውን እነካለሁ። ከዛ እዚህ ጋር ይሄ ዲያሎግ ቦክስ ሲመጣልኝ እዚህ ጋር የፋይሉን ስም ነው። አሁን ለምሳሌ እኔ እዚህ ጋር ሚክሲንግ ሚክሲንግ ብዬ ምን ልበለው 005 ልበለው። እሺ የት ነው የምታስቀምጠው የሚለው ፓዙን ንገረኝ ይላል። ፓዙን እነግረዋለሁ። ፓዙን ለምሳሌ እዚህ ውስጥ ልክተተው፣ እዚህ ውስጥ አድርግልኝ አልኩት። ሴቭ አልኩት። አሁን ከዛ ዌብ ፋይል ነው ፎርማቱ፣ ዌብ ፋይል ነው። ከዛ እዚች ጋር ኢንሰርት እችኛ ቲክ እንደተደረገች ትሁን። እዚህ ጋር ትመጡና ፑል እና ኦዲዮ ትራክ የሚለውን ቲክ ተደርጓል። በ44 ነው የማደርገው። ሳምፕል ሬቱ 44 ነው። ቢቱ ደግሞ 16 ቢት ቆንጆ ነው። በ24ም በ16 ቢት ማድረግ እንችላለን። ሌሎች የምንነካቸው ነገሮች የሉም። ከዛ ኤክስፖርት ነው ብለው ኤክስፖርት ስለው ኤክስፖርት ያደርግና እዛው ኪቤዝ ላይ ከታች ያስቀምጥልኛል። ምን ይለኛል እዚህ ጋር? ኮፒ ፋይል ቱ ወርኪንግ ዳይሬክተሪ የሚላል። አሁን እቺ ኦን ኦፍ ትሆናለች። አንዳንድ ጊዜ ኦፍ ኦን ትላ፣ እናንተ ኦን ታደርጉታላችሁ። ቲክ ታደርጉትና ኦኬ ትሉታላችሁ። እንደዛ ስታደርጉት ይሄንን ድራሙን እዚህ ጋር ይሄን ለምሳሌ በዌቭ ቀይሮታል። በቃ አሁን ዌቭ ሆነ። አያችሁት? ቅድም ላይ ስትመለከቱት በሚዲ እንደዚህ ነበር የምታዩት። እንደዚህ ማንቀሳቀስ ትችላላችሁ። አሁን ግን አትችሉ፣ በዌቭ ቀየረው ማለት ነው። ለምሳሌ መስማት ትችላላችሁ። እንደዚህ ከቀየረልኝ በኋላ ሌሎቹንም ደግሞ ቤዙንም ኮርዶቹንም እንደዚሁ ሎኬተሩ ስለተደረገ ምንድን ነው የማደርገው? የምፈልጋትን ለምሳሌ ኮርዱን ከሆነ የምፈልገው ይኸው ይህን ለብቻ ሎኬተሮቹን ከ12 እስከ 32 ስላደረግኩኝ አሁን ምንድን ነው የማደርገው? ፋይል ገብቼ ኤክስፖርት፣ ከዛ ሚክስ ዳውን በቃ ሌሎቹን እዚህ ጋር አንዴ ቲክ ሲክ ስላደረግኩኝ ሌላ ጊዜ አይጠይቀኝም። አንዴ
አጀስት አድርጌያለሁ። ሌሎቹን አጣብሯቸው እነዚህ ብቻ አብሯቸው። ከዛ አሁን እዚህ ጋር ምንድነው ማረገው? ቤዝ ቢያን ሄድ ኮርድ ኮርድ ወይም ፒያኖ ብለው ፒያኖ ፒያኖ 005 ብዬ እዛ ቦታ ላይ የቀደሙ ቦታ ላይ ኤክስፖርት ብለው እዛ ቦታ ላይ ኤክስፖርት ያደርግልኛል። ከዛ ኤክስፖርት አድርጎ ሲጨርስ አሁንም እዚህኛው ዳይሬክተሩ ላይ ላርገው የምትሰራበት ቦታ ላይ ላላስቀምጥ ሌላ ላው አስቀምጠው። ምክንያቱም እሱን ነው በኋላ ላይ ያኛውን ሚዩት አድርጌ እሱን ስለሆነ አጠቃላይ ደግሞ አንድ ላይ ሚክስ ማድረገው። ኦኬ አልኩት። ከዛ እዚህ አስቀምጣለሁ። ስለዚህ እንደምታዩት አሁን የመጀመሪያው ይሄው እንደፈለኩ ማንቀሳቀሰው። አሁን ይሄኛው ደግሞ ዌቭ ነው። ይሄ አሁን ደግሞ ያደረገልኝ ይሄንን ነው። ቀየረልኝ ማለት ነው። ሚዲዩን ወደ ኦዲዮ ቀየረልኝ። ስለዚህ ሌሎቹን ዘግቼ ሁለቱን ብቻ ድራሙንና ፒያኖን ማጫወት ይችላል። እንደዚህ አርገን ከጨረስን በኋላ አሁን ሁሉንም በየቻናሉ እንደዚህ ከሚክስ ዳውን ካደረግን በኋላ ለምሳሌ እነዚህን ሁለቱን ደግሞ ቀላቅዬ አንድ ቻናል ላይ በአንድ ፎርማት ውስጥ እንዲገቡልኝ ከፈለኩኝ መጀመሪያ ባላንስ አደርጋለሁ። ስለዚህ ሌሎቹን ጊዜ ለመቆጠብ ስል ሌሎቹን ሚክስ ዳውን አላረኳቸው። ድራሙንና ፒያኖን ነው ያደረኩት። ሁለት ናቸው። አሁን እንደምትመለከቷቸው ሁለት ቻናል ላይ ነው ያሉት። እኔ በአንድ ቻናል ላይ ማድረግ ከፈለኩኝ ባላንስ አደርጋለሁ። አሁን ይበቃዋል። ድራሙ ፒያኖም ሌቭሉ ይበቃዋል ብዬ ካሰብኩኝ አሁን ሁለቱን ብቻ ሌሎቹን ሚዩት አድርጌ ሁለቱን ብቻ ሶሎ አደርግና እንደቀደሙ ሚክስ ዳውን ፋይል ገባለው። ኤክስፖርት ሚክስ ዳውን። አሁን ደግሞ ሚክስ ናቸው። ስለዚህ ሚክስ ብዬ ሚክስ 005 አድርጌ ማስቀምጥበትን ቦታ እዚህ ቀደሞ ስኛለው። ሌሎችንም ነገሮች እዚህ ጋር መርጫለው። ኤክስፖርት ተለዋለሁ። ኤክስፖርት አደረገ። አሁን እዚሁ ዳይሬክት ያስቀምጥልኝ ፊት ለፊት አስቀምጥልኝ ክሎዝ ነውለው። ከዘጋ በኋላ እንግዲህ እንደምታዩት ይሄ ሁለቱ ናቸው። አሁን ሁለቱን ዘግቼ ይቺኛዋን ቻናል ብቻ ከፍታታለሁ። ሁለቱ ሚክስ እየተደረጉ አሁን ብቻመር ብቀንስ ሁለቱ ማለት ነው። ድራሙ ፒያኖም አንድ ላይ ሚክስ ተደርጓል፣ ተቀላቅሏል፣ ተዋህደዋል ማለት ነው። ስለዚህ ሚክስ ዳውን አደረገን ማለት ነው። ይሄንን ካደረግን በኋላ ለምሳሌ እቺ ብቻ አንድ ቻናል አሁን ወስዳታለሁ በላይ እቺን አሁን ወይ የዘማሪያን ድምጽ አመጣው ወደ ታች አመጣውና አጠገባርከ ተባህር ሰጥሞ ምድረ በዳችን አንተ ለምድሞ አጠፋቸው። እንግዲህ እናንተ ቤዙንም ሌሎችንም መሳሪያዎችን ሚክስ ዳውን ታደርጋላችሁ። ግን ሚክስ ዳውን አርጋችሁ ስጨርሱ በአንድ ቻናል ላይ ይመጣል። ከዛ የዘማሪው ድምጽ በአንድ ቻናል አለ፣ የሙዚቃ መሳሪያው በአንድ ቻናል አለ። ሁለቱን ባላንስ ታደርጋላችሁ እንደዚህ።
ስጨርስ እንደነም አድርገው እንደ ቀደም እንዳደረኩት ሎኬተሩ ከ12ኛ እስከ 32ኛ ድረስ ተገድቧል ተወስኗል። አሁንም ኤክስፖርት ማድረግ ኤክስፖርት ነው ያለው። አሁን ኤክስፖርት ሳደርገው እንግዲህ መጀመሪያ ባላንስ አድርጌያለሁ። አሁን ተመጣጥኗል የሷ ድምጽና የሙዚቃ መሳሪያ ተመጣጥኗል ብዬ ሳስብ ይበቃል ብዬ ሳስብ እንግዲህ ስለ ኢፌክቶች ምናምን በሌላ ጊዜ ደግሞ አሳያችኋለሁ። ምን አይነት ኢፌክቶች ነው የምትጨምሩት መሳሪያስ ላይ ምን አይነት ኢፌክቶችን ትጨምራላችሁ እንዴት ነው የሚለውን እሱን አሳያችኋለሁ። ግን አሁን እንደዚህ ይበቃል ብዬ ሳስብ ኤክስፖርት ነው ማድረግ። ኤክስፖርት አድርጓለሁ ጽፈዋለሁ ሚክስ 6 ከፈለኩ የሆነ ቁጥር ሰጥቼ አሁን 6 ላደርገውና ኤክስፖርት አሁን ኤክስፖርት ሳደርገው እንግዲህ የዘማሪው አንድምጽና የሙዚቃ መሳሪያውን አንድ ላይ መርጃ አድርጎታል ቀላቅሎታል ተዋህዷል ማለት ነው። ስለዚህ አሁን ሁሉን አጥፍቼ አንድ ቻናል እቺኛው የመጨረሻ የሚክስ 06 ተመትላለች አይደል አሁን ያደረኳት እቺ እዚህ ውስጥ ይሄው ሚክስ ጋር ነው እዚህ ጋር ድምጹን ለምሳሌ ሚክሰሯን አመጣታለሁ እዚህ ጋር ስጨምርም ስቀንስም አንድ ላይ ነው የሚመጣው። አሁን ለምሳሌ ስቀንስም የሷን ድምጽ የሙዚቃ መሳሪያውም አንድ ላይ ተዋህዷል ሚክስ ተደርጓል ማለት ነው። እንግዲህ የሚቀሩ ነገሮች አሉ ማሳያችሁ ነገሮች አሉ። ይሄንን ካደረግን በኋላ የሚቀጥለው ደግሞ ማስተር ነው የምንሰራው ማለት አጠቃላይ የሙዚቃ መሳሪያውና የሷ ድምጽ ተዋህዶ ደግሞ ለአድማጭ ከመረሱ በፊት ትክክለኛ ሌቭል አለው በዛ ሌቭል መሰረት በዛ ጥራት ደረጃ መሰረት ነው ለህዝብ መቅረብ ያለበት። እሱ የሚቀጥለው ምንድነው የማስተሪንግ ስራ ነው የሚሆነው። ስለዚህ የሚክሲንግ ትምርቱን እንቀጥላለን ምክንያቱም አሁን ኦቨርቪው ነው ትንሽ በደንብ ኢንዴፕዝ ገብቻ አይደለም ያሳያችኋለሁ በደንብ በጥልቀት ደግሞ አሳያችኋለሁ። ግን ከዚህ በኋላ የሚሆነው የማስተሪንግ ስራ ነው የሚሆነው። የማስተሪንግን ትምርቱም ደግሞ ቱቶሪያል ከዚህ በኋላ እቀጥላለሁ ማለት ነው ጎን ለጎን ሪኮርዲንጉንም ማስተምራለሁ ሚክሲንጉንም ማስተሪንጉንም ከዚህ በኋላ እንቀጥላለን። ግን የአጠቃላይ ያለውን ሐሳቡን ኮንሰፕቱን ተረድታችሁታል ማለት ነው። ስለዚህ ዛሬ ስለተከታተላችሁኝ አመሰግናለሁ። ከዚህ በኋላ የሚቀጥሉትንም ትምህርቶች ተከታተሉ።